አራት ሚሊዮን መጻፍትን የማያዝ አቅም ያለው ታላቁ የአብሮት ቤተ መጻፍት የውቀት ልዕልና በሚያሳይ መልኩ በተለያዩ መጻፍት የተደራጀ ይገኛል። ከሚያዝያ 28 ቀን 2014 ዓ.ም እስከ ግንቦት 29 ቀን 2014 ዓ.ም ባለው በአንድ ወር ውስጥ ብቻ 1 ሚሊዮን መጻፍትን ከተለያዩ ዘርፎች ለማሰባሰብ ታቅዶ ወደ ስራ ተገብቷል። በዚህ መነሻም የኢትዮጵያ ፕሬስ ድርጅት በአንጋፋዎቹ የኢትዮጵያ ደራሲያን ማህበር ስም በአምስት ቀናት ውስጥ ያሰባሰባቸውን 5000 መጻሕፍትን ለቤተ መጻሕፍቱ አስረክቧል። አቶ ጌትነት ታደሰ የኢትዮጵያ ፕሬስ ድርጅት ዋና ስራ አስኪያጅ ናቸው። 5000 መጻሕፍት በአምስት ቀን ብለን ነው የጀመርነው። ለአንጋፋዎቹ ለፕሬስ ደራሲያን ማስታወሻ ብለን የጀመርነው ስራውን በጀመርንበት በመጀመሪያው ቀን ኮሚቴ አቋቁመን የፕሬስ ጋዜጠኞች መጻሕፍት እንዲያዋጡ ጥሪ ባደረግነው መሰረት በጣም የሚወዷቸውን ለዘመናት አብሯቸው የቆዩት መጻሕፍትን ከሸልፎቻቸው በማንሳት አንዳንዶቹ እስከ 250 መጻሕፍት ድረስ ያመጡ ጋዜጠኞች አሉ። ከዛ ባሻገር ግን ይሄንን ዓላማ በመደገፍ የፕሬስ ወዳጆች ቀን የሚል አዘጋጅተን ነበር። የፕሬስ ህጻናት ቀን በሚል አዘጋጅተን ነበር። በሁለቱም ፕሮግራሞች ተጨማሪ የፕሬስ አጋር የሆኑ ሰዎች ከተለያየ አቅጣጫ ከአዲስ አበባ ውጭም ጭምር መጻሕፍቶቻቸውን ወደ ፕሬስ በማምጣት ለዚህ ፕሮግራም በጣም ትልቅ አስተዋጽኦ አበርክተዋል። በቀጣይ ደግሞ በእድሜ ልክ በሚል ፕሮግራም መጻሕፍትን የማሰባሰቡ ስራ ተጠናክሮ እንደሚቀጥልም አስታውቋል። ፕሬስ አንጋፋ ነው ብለናል። 81 ዓመቱ ነው ብለናል። ይሄ 81 ዓመት የሆነው ደግሞ በእያንዳንዱ ዓመት በየዓመቱ 100 ምርጥ መጻሕፍትን የማሰባሰብ ፕሮግራም ነው ያዘጋጀነው። ነገ ጀምሮ በእድሜ ልክ የየዓመቱ 100 ምርጥ መጻሕፍት በሚል የማሰባሰብ ስራችንን የምንቀጥል ይሆናል። መጻሕፍቱን ከተረከቡት ኮሚቴዎች አንዱ የሆኑት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሳው ወልዳና የአብሮት ቤተ መጻሕፍት በኢትዮጵያ የመጀመሪያ የህዝብ ቤተ መጻሕፍት መሆኑን አስታውቋል። አገሪቱ ውስጥ የመጀመሪያው ፓብሊክ ላይብረሪ ነው ማለት እንችላለን። ይህም መንግስታችን በእውቀት የተመሰረተ አገር ለመገንባት ፍላጎት ስላለው ለማሳያ ያህል ነው። በአዲስ አበባ ከተማ ውስጥ እንደዛ አይነት መጻሕፍት በየክፍለ ከተማው በየወረዳው ሊኖር ይገባል። መጀመሪያ ይህንን ጥሩ አድርገን ካደራጀ ነው ለሌላው ትልቅ መንገድ ነው የሚከፍተውና በአሁኑ ሰዓት በቀን ከ3000 እስከ 5000 ሰዎች ይስተናገዳሉ። እኛ መጀመሪያ ሲከፈት ይህን ያህል ሰው ይመጣል የሚል ግምት አልነበረንም እና የኢትዮጵያ ህዝብ ምን ያህል እውቀት የጠማው መሆኑን የሚያመለክት ነው። የቤተ መጻሕፍቱን አስተዳደርና አያያዝ ለማዘመን የሚያግዝ የቤተ መጻሕፍት ፖሊሲ በአዲስ አበባ ዩኒቨርሲቲ የተዘጋጀ እንደሚገኝም ገልጿል። የጠቅላይ ሚኒስትሩ አማካሪ መዋዘ ጥበባት ዲያቆን ዳንኤል ክብረት በበኩላቸው መጻሕፍትን በማሰባሰቡ ዘመቻ እያንዳንዱ ሰው አሻራውን እንዲያኖር ጠይቋል። ማንኛውም ሰው አለኝ የሚለውን እንዲለግስ እንፈልጋለን። በተቻለ መጠን ግን የተለያየ ቋንቋ ያላቸው፣ የተለያየ ሙያ ያላቸው ሰዎች እዚህ መጥተው የኢንጂነሪንግን ማንበብ እንዲችሉ የሕክምና ማንበብ እንዲችሉ ሌሎችንም ማንበብ እንዲችሉ የብዛህነትን የእውቀትን ብዛህነት የቋንቋንም ብዛህነት የእድሜ ዘመንንም ብዛህነት እንድናይበት እንፈልጋለን። ይሄ ቦታ በነገራችን ላይ ሁሉም ሚዲያዎች ጀምረዋል። በየመስሪያ ቤቱ ያላችሁም ሰዎች ኃላፊዎች ከሰራተኞቻችሁ መጽሐፎችን ሰብስቡ። ይቻላል። እሱ መሰብሰብ የማይችል ሰው የለም። አሁን ኢትዮጵያ ውስጥ ይሄንን ለመስራት እንቅፋት የሚሆንበት ሰው ምንም የለም። የችግሮች ሁሉ መነሻ የእውቀት ማነስ ነው ያሉት ዲያቆን ዳንኤል የአብሮት ቤተ መጻሕፍት ለዚህ ሁሉ ፍቱን መፍትሄ ያለው መሆኑንም አስረድቷል። አብሮት ቤተ መጻሕፍት ሲገነባ 3 ዓላማ ይዞ ነው የተገነባው። አንዱ የእውቀትን ታላቅነት ማሳየት፣ ለእውቀት መሰጠት ያለበትን ቦታ ከፍ አድርጎ ማሳየት። ሁለተኛ እውቀትን ማሰባሰብ ነው። የመጻሕፍት ማሰባሰብ እሱን መሰረት የሚያደርግ ነው። ሶስተኛው ደግሞ ለሌሎች የማሰራጫ መንገድ እንዲሆን እዚህ የሚሰባሰቡት መጻሕፍት ለዚህ ብቻ ሳይሆኑ በመላ አገሪቱ ላሉት እንደዚሁ እንዲሰራጭ፣ በክልል ዋና ከተማዎችም እንደዚሁ እንዲሰራ፣ በዞን ዋና ከተማዎችም ሌሎች ቤተ መጻሕፍት እንዲኖሩ፣ በወረዳ ዋና ከተማዎችም ቤተ መጻሕፍት እንዲኖሩ ይህን ማበረታታትም ጭምር ነው። ከመጻሕፍቱ ርክብክብ በኋላም የቤተ መጻሕፍቱ ጉብኝት ተደርጓል።